ይስጥልኝ ወደ ቻናላችን ተከታታዮች ይህ DeritaTech ሶሉሽን ነው። ለዛሬ ይዤላችሁ የቀረብኩት ስማርትፎኖችን በምንገዛበት ሰዓት ኦሪጅናል መሆናቸውን ቼክ ለማድረግ የምንጠቀምባቸውን የተወሰኑ መንገዶች ጠቁማችኋለሁ። እስከመጨረሻው ከተከታተላችሁ ጥሩ መረጃ ታገኙበታላችሁ ብዬ አስባለሁ። እንግዲህ ስማርትፎኖች እንደሚታወቀው አሁን ብዙ መረጃ ይይዙልናል። ልክ እንደ ኮምፒውተር ነው የምንጠቀምባቸው። ስለዚህ ከምናወጣባቸው ወጪ አንፃር ከሚይዙልን መረጃ አንፃር ጥንቃቄ አድርገን ኦሪጅናል መሆናቸውን ቼክ አድርገን ስፔሲፊኬሽናቸውን ቼክ አድርገን ያላቸውን ፊቸር ቼክ አድርገን በጥንቃቄ ብንገዛ ይመከራል ማለት ነው። ኦሪጅናል መሆናቸውን ቼክ ለማድረግ የተለያዩ መንገዶችን ልንጠቀም እንችላለን። እዚህ ጋር ይዤላችሁ የቀረብኩት ፕራክቲካል ሊሆኑ ይችላሉ የምላቸውን ነው መርጬ ይዤላችሁ የቀረብኩት። እንግዲህ ስማርትፎኖች አብዛኞቹ በተለይ የታወቁ ብራንዶች እና አይፎን፣ ኖኪያስ፣ ሳምሰንግ፣ ሻኦሚ እና ሌሎችም ብራንዶች በጣም ኮፒ ይደረጋሉ። እነኚህ ስልኮቹ ብቻ ሳይሆኑ አክሰሰሪዎቻቸው እና ቻርጀር፣ ሜሞሪ ካርድ የመሳሰሉት ኮፒ ይደረጋሉ። ፌክ አላቸው በአብዛኛው ማለት ነው። ስለዚህ ፌክ ስልክ እንዳያጋጥመን፣ ኦሪጂናል ያልሆነ ስልክ እንዳያጋጥመን እነኚህን መንገዶች ልንጠቀምባቸው እንችላለን ማለት ነው። እነኚህን ፌክ የሆኑትን ከኦሪጂናሎቹ ለመለየት የተለያዩ መንገዶችን ልንጠቀም እንችላለን። የመጀመሪያው እንግዲህ የሚጠቀሰው አይሚ ነምበር ነው። እንግዲህ እንደሚታወቀው ስልካችን አይሚ ነምበር አለው። ያ አይሚ ነምበር ባለ 15 ዲጂት ቁጥር ነው። ያንን ቁጥር በመጠቀም IMEI.info የሚባል ሳይት ላይ ገብተን ቼክ እናደርጋለን ማለት ነው። እዛ ሳይት ከተገኘ ስልኩ ኦሪጂናል ነው ተብሎ ይታሰባል። እዛ ሳይት ላይ ሙሉ የስልኩን መረጃ እናገኛለን ከነ ፎቶ ማለት ነው፣ ከነ ስልኩ ፒክቸር። እስኪ አይሚ ነምበሩን እናገኝ። አይሚ ነምበሩን ለማግኘት ያው እንደሚታወቀው *#06# የሚለውን ስናስገባ አይሚ ነምበሩን በዚህ መልኩ እናገኛለን። ይሄንን አይሚ ነምበር IMEI.info የሚባለው ሳይት ላይ ገብተን ሰርች ስናደርገው አይሚ ቼክ ስናደርግ ሙሉ መረጃውን ሊሰጥን ይገባል ማለት ነው። ኦሪጂናል ከሆነ ይሄ ቀላሉ መንገድ ነው። ለሁሉም ስልኮች፣ ለሁሉም ብራንድ ስልኮች ልንጠቀምበት የምንችል መንገድ ነው ይሄኛው። ይህንን አይሚ ነምበር ካገኘን በኋላ IMEI.info የሚባል ሳይት ላይ እንሄዳለን። እዛ ሳይት ላይ ከሄድን በኋላ አይሚ ነምበሩን እዚህ ጋር ኮፒ እናደርጋለን። አም ኖት ሮቦት የምትለዋን ቼክ እናደርጋለን ማለት ነው። እስቲ አይሚ ነምበሮችን ላስገባ። ብዙ አይሚ ነምበሮችን አስቀምጫለሁ እዚህ ጋር። እዛችን ቼክ አደርጋለሁ። ትንሽ ስሎ ኮኔክሽን ከሆነ ልታስቸግረን ትችላለች እቺ ካፕቻ የምትለዋ። ይሄንን ቶሎ ካላመጣልን ኮኔክሽናችንን መጠርጠር ያስፈልጋል ማለት ነው። አሁን አይሚ ነምበሩን አስቀምጫለሁ። እቺን ቼክ አድርጋለሁ። ከዛ ቼክ ነው ማለት ያለብን። ስለዚህ ቼክ እንዳልኩት መረጃ ስለ ስልኩ ሊያመጣልኝ ይገባል ማለት ነው። ሞዴል ነምበሩን፣ ብራንዱን፣ አይሚ ነምበሩን እና ሌሎችም ስለ ስልኩ መረጃዎች ያመጣልኛል፣ ፒክቸሩንም ጭምር ማለት ነው። ስለዚህ እንደዚህ አይነት ቁልጭ ያለ መረጃ ካላመጣ መጠርጠር ይገባናል ማለት ነው። ዱዋል ሲም እንደሆነ ያሳያል። ሌሎችም ብዙ መረጃዎች አሉ። ስለዚህ ስለ ስልኩ እንደዚህ መረጃ እናገኛለን። ሌሎችንም አይሚ ነምበሮች በመጠቀም ቼክ እናደርግ። ቼክ አይሚ ልበለውና ድጋሚ አም ኖት ሮቦት ልበለው። ከዛ ቼክ ስለው ስለ ስልኩ መረጃ ያመጣል። ይሄ ለሁሉም ስልኮች መሆን ይችላል። ለሳምሰንግም፣ ለአይፎንም፣ ለማንኛውም ስልኮች ቼክ ማድረግ እንችላለን። ቀላልም ነው። በቀላሉ አይሚ ነምበሩን ብቻ ቼክ አድርገን ከሌላ ስልክ ላይም ከዚህ ላይም ቼክ ማድረግ እንችላለን። አክቹዋሊ ኢንተርኔት ላይኖር ይችላል በዛ ሰዓት። ከሌላ ስልክ ላይ አይሚ ነምበሩን ብቻ ወስደን የምንገዛውን ስልክ ኦሪጂናል መሆን አለመሆኑን በቀላሉ ቼክ ልናደርግበት እንችላለን ማለት ነው። ስለዚህ ይሄንን እንደ አንድ ኦፕሽን ልንጠቀምበት እንችላለን። አይሚ ነምበሩን ለማግኘት ቅድም እንዳየነው *#06# አድርገን መሞከር እንችላለን፣ መጠቀም እንችላለን። ካልሆነ ሴቲንግ ላይ አባውት ፎንስ የሚለው ላይ አይሚ ነምበሩ እንደዚህ ልናገኝ እንችላለን። ካርቶኑ ላይም ሲልድ የሆነ ስልክ የምንገዛ ከሆነ ካርቶኑ ላይም አይሚ ነምበሩ ይኖራል። ሲልድ የሆነ ስልክ የምንገዛ ከሆነ ስልኩ ላይ የምናገኘውን አይሚ ነምበር ካርቶኑ ላይ ያለውን ካለው አይሚ ነምበር ጋር ማወዳደርም እንደ አንድ ሜካኒዝም መጠቀም ይኖርብናል ማለት ነው። አይሚ ነምበሩን ብቻ ሳይሆን ሌሎቹንም ስፔሲፊኬሽኖች፣ የስልኩን ሞዴል ነምበር፣ ያለውን ስቶሬጅ ካፓሲቲ፣ ራም ካፓሲቲውን፣ እነኚህ ነገሮች ማስተያየት ማመሳከር ጥሩ ነው ማለት ነው። ስለዚህ ይሄንን አንዱ ኦሪጂናል የሆኑ ስልኮችን ቼክ የምናደርግበት ሜካኒዝም ሊሆን ይችላል ማለት ነው። ሌላኛው የካምፓኒው ሳይት ላይ ገብተን ቼክ ማድረግ ነው። ስማርትፎኖችን በምንገዛበት ሰዓት ቅድሚያ ከመግዛታችን በፊት የካምፓኒው ዌብሳይት ላይ ገብተን ስለ ስልኩ መረጃ ብናገኝ ጥሩ ነው። በተለይ የቅርብ ጊዜ ስልኮች ላይ ብዙ መረጃ ልናገኝ እንችላለን። ሳምሰንግ የምንገዛ ከሆነ samsung.com ብለን ስለ ስልኩ መረጃ ማግኘት ይኖርብናል ማለት ነው። ስክሪኑ ከምን አይነት ማቴሪያል እንደተሰራ፣ በምን አይነት ካለር እንደሚገኝ ስልክ ዲቴል መረጃ ልናገኝ
እንችላለን። አይፎንም የምንገዛ ከሆነ apple.com ብለን እዛ ላይ ገብተን መረጃ ማግኘት እንችላለን ማለት ነው። ለምሳሌ samsung.com ላይ ገብቻለሁ። እስቲ ጋላክሲ A12 የሚባለውን ስልክ መረጃ ላግኝ ስለሱ። አፕልም ከሆነ እንደዛው አፕል ላይ እንሄዳለን። አሁን A12ን እያሳየ ነው እዚህ ጋር እንደምታዩት ጋላክሲ A12 ብላክ፣ ብሉ እና ሬድ እንዳለ እየነገረኝ ነው። ዱዋል ሲም እንደሆነ ይናገራል። በ64 እና በ128 እንደሚመጣ ይናገራል። 16 እና 32 ስናገኝ ቆም ብለን ማሰብ ይኖርብናል ማለት ነው። እዚህ ላይ የሚያሳየው በ64 እና በ128 እንደሚመጣ ነው። ሊኖር ይችል ይሆናል፣ ግን ለጊዜው ያሳየኝ መረጃ በ64 እና በ128 ነው። ከዚህ ውጪ ስናገኝ በደንብ ሌሎች ነገሮችን ቼክ ማድረግ ይኖርብናል ማለት ነው። አጠራጣሪ ሊሆን ስለሚችል ስለ ዲስፕሌውም እንደዚሁ ይናገራል። መልቲ ካሜራ ሲስተም ስለ ካሜራውም በደንብ ይናገራል። ስለ ባትሪው ወረድ ስንል ብዙ መረጃ እናገኛለን። ስክሪኑ ከምን አይነት ማቴሪያል ተሰራ፣ ምን አይነት ከለር ስልኩ ይገኛል የሚለውን መረጃ እናገኛለን። እነኚህን መረጃዎች ይዘን ስልኩን ለመግዛት ስንሄድ ማወዳደር ይኖርብናል ማለት ነው። አፕልም ከሆነ እንደዚሁ ለምሳሌ ከነኚህ ውስጥ የቱን ስልክ ነው ለመግዛት የማስበው። ስለዚህ መግዛት የማስበውን ስልክ ክሊክ አድርጌ አሁን አይፎን 11 በእነኚህ ከለሮች እንደሚገኝ ይነግረኝ ነው። ወረድ ስንል በምን አይነት ስቶሬጅ ካፓሲቲ እንደሚገኙ መረጃ ይሰጠናል። ስለዚህ እነኚህን መረጃዎች ኦሪጂናል የሆኑ ስልኮችን ለመለየት እንደ አንድ መንገድ እንጠቀምባቸው እንችላለን ማለት ነው። የካምፓኒው ሳይት ላይ ገብተው ስለ ስልኩ መረጃ ማግኘቱ አንዱ መንገድ ነው። ሌላው አይፎን ስልክን የምንገዛ ከሆነ ሴሪያል ነምበሩን እዚህ ቼክ coverage.apple.com ሳይት ላይ ገብተን ቼክ ማድረግ እንችላለን። ሴሪያል ነምበሩን ለማግኘት ሴቲንግ ላይ እንገባለን። ሴቲንግ ላይ ከገባን በኋላ ጄነራል ከዛ አባውት የሚለው ላይ ገብተን ሴሪያል ነምበሩን ማግኘት እንችላለን ማለት ነው። ያንን ሴሪያል ነምበር እዚህ ጋር ታይፕ እናድርገው። ለምሳሌ ቅድም ቼክ አድርጌው ነበር። ይሄንን ሴሪያል ነምበር ቼክ ስናደርግ ወይም የኛን ሴሪያል ነምበር ታይፕ አድርገን ቼክ ስናደርግ መረጃ ሊኖር ይገባል፣ ልናገኝ ይገባል ማለት ነው። ስለ ሞዴል ነምበሩ ስላለው ዋራንቲ ስታተስ ሊሰጠን ይገባል ማለት ነው። ካልሆነ መጠርጠር ያስፈልጋል። እንደምታዩት እዚህ ጋር ስለ ስልኩ መረጃ ሰጥቶኛል። አይፎን 11 ፕሮ ማክስ እንደሆነ፣ ሴሪያል ነምበሩ ይሄ እንደሆነ፣ ቫሊድ ፐርቼዝ ዴቱ፣ ቴክኒካል ሰፖርት አክቲቭ እንደሆነ፣ ሪፔር እና ሰርቪስ ከቨሬጁ ምን እንደሚመስል መረጃ ይሰጠኛል። ስለዚህ ሴሪያል ነምበሩን በመውሰድ በቀላሉ አይፎንን የምንገዛ ከሆነ ይህንንም በቀላሉ ልንጠቀምበት እንችላለን። ሴሪያል ነምበሩን ብቻ ወስደን ከሌላ ስልክ ይህንን ሳይት ከፍተን ሴሪያል ነምበሩን በቀላሉ ቼክ ማድረግ እንችላለን። የአይፎንን ሴሪያል ነምበር ቼክ ለማድረግ ሌላ ሳይትም መጠቀም እንችላለን። IME24.com የሚባል ሳይትም አለ። እዛ ላይም ገብተን ቼክ ልናደርግ እንችላለን ሴሪያል ነምበሩን። IME24.com የሚለው ላይ ገብተን እዚህ ጋር አፕል ኤስኤን ቼክ የምትባለው ላይ ክሊክ አድርገን ሴሪያል ነምበሩን እዚህ ጋር መጻፍ እንችላለን። የቅድሙን ሴሪያል ነምበር ጻፍ G6 ሴሪያል ነምበሩን እዚህ ጋር እንጽፍና ቼክ ስንለው አም ኖት ሮቦት የምትለዋን ቼክ ማድረግ ይጠበቅብናል። ከዛ በኋላ እንደዚህ ዲቴሉን ያሳየናል። እዚህ ጋር እንደምታዩት ሴሪያል ነምበሩን እንደዚህ ያሳይቷል፣ ሞዴሉን እንደዚህ ያሳያል፣ ካፓሲቲ ይሄን ያህል ነው፣ ከለሩ እንደዚህ ነው ይላል። ስለዚህ ይሄንንም እንደ አንድ አማራጭ ልትጠቀሙበት ትችላላችሁ፣ የአፕልን ሴሪያል ነምበር ቼክ ለማድረግ። አይሚ ነምበር የሌሎችንም አይሚ ነምበር እንደዚሁ እዚህ ሳይት ላይም ቼክ ማድረግ ትችላላችሁ፣ እንደ አማራጭ ከፈለጋችሁ ማለት ነው። ሌላኛው የተለያዩ ኮዶችን መጠቀም እንችላለን። በተለይ ሳምሰንግ ስልኮች ላይ የተለያዩ ኮዶችን በመጠቀም ኦሪጂናሊቲውን ቼክ ማድረግ እንችላለን። ከነኚህ በተጨማሪ ለምሳሌ ይህንን ኮድ ረን በማድረግ *#0 *# በምንልበት ሰዓት ይህንን ሜኑ እናገኛለን። ይህ ሜኑ ሴክሬት ዲያግኖስቲክ ሜኑ ወይም ደግሞ ጀነራል ቴስት ሞድ ይባላል ማለት ነው። እዚህ ላይ ያሉት የተለያዩ ፈንክሽኖች ናቸው። ለምሳሌ ሬድ የሚለውን ስንነካው ሬድ ከለር ያመጣል። ግሪንን እንደዚሁ ግሪን ባክግራውንዱን ግሪን ያደርገዋል። ብሉም እንደዚሁ ባክግራውንዱን ብሎ ያደርጋል። ሪሲቨሩን ቼክ ያደርጋል። ቫይብሬሽን ስልኩ ቫይብሬት እንዲያደርግ ያደርጋል። ሜጋ ካሜራ ሜን ካሜራውን የኋላውን ካሜራ ኦን ያደርግና ፎቶ ለማንሳት ይሞክራል ማለት ነው። እያንዳንዱ ፈንክሽን ብቻ ስራ አለው። እነኚህን ቼክ ማድረግ እንችላለን ማለት ነው። ለምሳሌ ሬድ የሚለውን ስነካ ሬድ ይሆናል። ለመመለስ ስዋይፕ ነው ማለት ነው። ወደ ግራ ወይ ወደ ቀኝ ስዋይፕ አደርጋለሁ። ግሪንም ስነካ እንደዚሁ ያደርጋል። ካሜራውንም ቼክ ለማድረግ እንደዚሁ አሁን እንደምታዩት እዚህ ጋር ካሜራው ይሰራል ማለት ነው። ስለዚህ ከዚህ ለመውጣት እችኛውን 2 ጊዜ ታፕ አደርጋለሁ። 2 ጊዜ ልንካት እሷን ተመለስኩ። ቫይብሬሽኑንም እንደዚሁ ቫይብሬሽን እንዲያደርግ አደርጋለሁ። እንደምታዩት ቫይብሬት አደረገ። ስዋይፕ አደርጋለሁ ለመውጣት ከዚህ ማለት ነው።
ሌሎችንም ነገሮች እንደዚሁ ቼክ ማድረግ እንችላለን። ስለዚህ *#0 *# ሳደርግ ይሄ ሜኑ ይመጣልኛል። ይሄ ሜኑ እያንዳንዱ ፈንክሽን መስራት አለበት ማለት ነው። ስልኩ ኦሪጂናል ከሆነ ቨርዥን የሚለውንም ስነካ የስልኩን ቨርዥን ያሳየኛል። እንደምታዩት እዚህ ጋር ሶፍትዌር ቨርዥኑን ሞዴሉ ጭምር ያሳየኛል ማለት ነው። ስለዚህ ይህም እንደ አንድ ኦፕሽን እንጠቀምበት እንችላለን። የተለያዩ ሴክሬት ኮዶች አሉ። እነኛን ሴክሬት ኮዶች በመጠቀም ስልኩን ቼክ ማድረግ ኦሪጂናል መሆኑን ቼክ ማድረግ እንችላለን ማለት ነው። ሌላውን ኮድ ደግሞ ልሞክር እስቲ። *2663# ነው የሚለው። ይሄ ወደ ፊርምዌር ቨርዥኑ ነው የሚወስደን። ፊርምዌር ቨርዥኑን እንደዚህ ሊያሳየን ይገባል ማለት ነው። ስልኩ ኦሪጂናል ከሆነ ይህን ካሳየ ኦሪጂናል ነው ተብሎ ይታሰባል። እንደ አንድ ሜካኒዝም ልንጠቀምበት እንችላለን። ሌላው ኮድ *1234# በምንልበት ሰዓት የስልኩን ፊርምዌር ቨርዥን የስልኩን ሶፍትዌር ቨርዥን እና ሞዴል ነምበሩን እንደዚህ ሊያሳየን ይገባል ማለት ነው። እነኚህን ጉግል ላይ ሰርች ብናደርጋቸው ልናገኛቸው እንችላለን ማለት ነው። ይህንን ከዚህ ላይ ጽፈን ጉግል ላይ ሰርች ብናደርገው ልናገኘው እንችላለን። ልጻፈውና ቼክ እናድርግ። ወይ ሞዴል ነምበሩን ወይ ከነኚህ ውስጥ አንዱን ታይፕ አድርገን ጉግል ላይ ሰርች ስናደርግ ልናገኘው እንችላለን። A12X ይህንን ጉግል ላይ ሰርች ስናደርገው ልናገኘው እንችላለን ማለት ነው። ስለዚህ *2663# ስንል ይሄኛውን ቨርዥን የሶፍትዌር ቨርዥኑን እና የሞዴል ነምበሩን ሊያሳየን ይገባል ማለት ነው። እንደምታዩት ስለ ስልኩ እንደዚህ መረጃ ያሳየኛል። ይሄኛውን አንዱን ሰርች በማድረግበት ሰዓት ማለት ነው። ስለዚህ ይህንንም እንደ አንድ ሜካኒዝም ልንጠቀምበት እንችላለን። ለሳምሰንግ ስልኮች ነው አሁን እያሳየኋቸው ያሉት ኮዶች የሚሰሩት። ሌላኛው ስለ ባትሪውም ኢንፎርሜሽን ማግኘት እንችላለን። ለምሳሌ *0228# የሚል አለ። ስለ ባትሪው ኢንፎርሜሽን ይሰጣል። ምን ያህል ሌቭል አለው፣ ሌሎችም ዲቴል መረጃዎች አሉት። እነኝህን ላናውቃቸው እንችላለን። ይህንን መረጃ ካሳየ *0228# ብለን ታይፕ በምናደርግበት ሰዓት ባትሪ ስታተሱን በዚህ መልኩ ያሳየናል ማለት ነው። ሌላኛው እነኝህን ከላይ የጠቀስኳቸውን መንገዶች በሙሉ ሞክረን አሁንም ተጨማሪ ኦፕሽን ከፈለግን አንድ ሰርድ ፓርቲ አፕሊኬሽን አለ። ANTUTU ወይም አንቱቱ ኦፊሰር ይባላል። ይህንን አፕ ጭነን ስልካችን ኦሪጂናል መሆን አለመሆኑን ቼክ ልናደርግ እንችላለን ማለት ነው። አፕሊኬሽኑን የምንጭነው የምንገዛው ስልክ ላይ ነው። ይህም ትንሽ አዳጋች ሊሆን ይችላል። የምንገዛው ስልክ ላይ አፕሊኬሽን እንጫን ብንል ላይሰሙን ይችላሉ የኛ ነጋዴዎች። ስለዚህ ግን እንደ አንድ ኦፕሽን ልትጠቀሙበት ትችላላችሁ። ስለዚህ ANTUTU አንቱቱ ኦፊሰር ይባላል። ይህንን አፕሊኬሽን ጉግል ፕሌይ ስቶር ላይ ልታገኙ ትችላላችሁ። ካልሆነ አንድ ብራውዘር እንክፈትና እዚህ ሳይት ላይ እንግባ። y.antutu.com ብለን በምንገባበት ሰዓት ይህንን አፕሊኬሽን ዳውንሎድ እንድናደርግ ኦፕሽኑን ይሰጠናል። ዳውንሎድ አፕ ስትሉት ዳውንሎድ አድርገው ስልካችን ላይ እንድንጭን ኦፕሽኑን ይሰጠናል። ዳውንሎድ ካደረግንና አፕሊኬሽኑን ከጫን በኋላ ምንድነው የምናደርገው? ይቺን QR ነምበር እንይዛታለን። 130235 ይላል። ስለዚህ ዳውንሎድ አድርገን አፕሊኬሽኑን ጭነናል ብለን እናስብና እንክፈተው። ይሄንን አፕሊኬሽኑን ከከፈትነው በኋላ ስታርት እንለውና ያችን ኮድ እናስገባለን። ቅድም ያገኘናትን ኮድ እንመለስ። ብራውዘሩ ላይ ይችን ኮድ እናስገባለን። 130235 የምትለዋል እዛ አፕሊኬሽን ላይ እናስገባለን ማለት ነው። ተመልሰን እዚህ ላይ እናስገባ 130235 ከዛ ሰርች እንለዋለን። ቼክ ማድረግ ይጀምራል ማለት ነው። ስልኩን ኦሪጂናል ነው አይደለም የሚለውን ቼክ ያደርጋል። አሁን ሲስተም ሃዝ ቢን ኮምፕሊትድ ፕሊዝ ቼክ ኢን ዘ ዌብ ፔጅ ይላል። ስለዚህ ወደኋላ ልመለስና ብራውዘሩ ላይ ልሄድ። እዚህ ብራውዘር ላይ ስመለስ ስልኩ ጉድ ስታተስ ላይ እንደሆነና ሳምሰንግ ሞዴሉን እንደዚህ ያሳያል። ስለዚህ ዲቫይስ ሃዝ ፓስድ ኦሪጂናል ነው ማለት ነው። ይሄንን ካገኘን አንቱቱ ኦፊሰር ሪዛልት ላይ 3 አይነት ከለሮች ነው የምናገኘው። ይህ ሰርክሉ አረንጓዴ፣ ቀይና ቢጫ ነው። 3 አይነት ከለር ነው ያለው። ሰርክሏ አረንጓዴ ከሆነች እንደምታዩት ጉድ ይላል። ዲቫይስ ሃዝ ፓስድ ይላል። ኦሪጂናል መሆኑን ያሳያል ማለት ነው። ሰርክሏ ግሪን ከሆነች፣ ሰርክሏ ቀይ ከሆነች ኮፒ ነው ማለት ነው። እንደምታዩት ስክሪኑ ላይ ሃይ ኮፒ ይላል። ከዚህ በተጨማሪ እቺ ሰርክል ቢጫ ከሆነች እና አንኖውን የሚል ከሆነ ስለ ዲቫይሱ በቂ መረጃ አላገኘም ማለት ነው። ይህ የሚሆነው በተለያየ ምክንያት ነው። ወይ ዲቫይሱ በጣም አዲስ ነው፣ በቂ መረጃ አላገኘም፣
አሊያ ደግሞ ፊርምዌር ከካምፓኒው ውጭ የሆነ ፊርምዌር ስልኩ ላይ ተጭኗል ማለት ነው። በዚህ ምክንያት በቂ መረጃ ማግኘት አልቻለም። እዛው ስክሪኑ ላይ ያሳያቸዋል ከታች እንደምታዩት። እንደዚህ ሊሆን የሚችለው አንኖን የሚል መረጃ የሚያመጣላቸው በምን ምክንያት እንደሆነ ይናገራል ማለት ነው። እንግዲህ አንቱቱ ኦፊሰርንም በመጠቀም እንደዚህ አይነት ስልካችን ኦሪጂናል ነው አይደለም የሚለውን ቼክ ልናደርግበት የምንችለው መካኒዝም ነው። አንቱቱ ኦፊሰር ለሁሉም አይነት ስልኮች ይሆናል። ለሳምሰንግም፣ ለአይፎንም፣ ለሌሎችም ሞዴሎች ልንጠቀምበት እንችላለን ማለት ነው። ያቺን አንቱቱ ኦፊሰር የምትባለውን አፕሊኬሽን በመጫን ብቻ። ስለዚህ እነኚህን መረጃዎች በመጠቀም እንግዲህ ስልኩ ኦሪጂናል ነው አይደለም የሚለውን ቼክ ማድረግ እንችላለን። ስለዚህ ይጠቅማችኋል ብዬ አስባለሁ። እንደምትወዱትም ተስፋ አደርጋለሁ። ቻናላችንን ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎች እንዲደርሷችሁ ይሆናል። አመሰግናለሁ።